እሺ ሰላም ጤና ይስጥልኝ ውድ የኢንጆሪ ግራፊክስ ተመልካቾቻችን፣ ዛሬ ደግሞ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ምንድነው? ፔንሲል ድሮይንግ አዶቤ ፎቶሾፕን ተጠቅመን እንዴት ልክ በእጅ የተሳለ በእርሳስ የተሳለ እንዲመስል እንዴት ማድረግ እንችላለን የሚለው ነው። እንድትከታተሉኝ ጋብዛለሁ። ከመጀመሪያው በፊት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አይርሱ። እያንዳንዱ ቪዲዮ ላይክ እያደረጋችሁ አጋርነታችሁን አሳዩኝ። እንጀምራለን። እሺ በመጀመሪያ ደረጃ ምን እናደርጋለን? ይህንን ፎቶ እዚህ ጋር ባክግራውንድ ቢለው ጋር ሄደን ኮንትሮል ጄ እንለዋለን። ኮንትሮል ጄ ማለት ዲፕሊኬት ማለት ነው። ራሱን ኮፒ ያደርግልናል ማለት ነው። በመቀጠል ምን እናደርጋለን? ከዚህ ላይ እቺን እንነካና ሂዊ ሳቹሬሽን የምትለዋን እንነካታለን። ከዛ እዚህ ጋር ሳቹሬሽን የምትላለች ሳቹሬሽኗን ማይነስ 100 እናደርገዋለን ማለት ነው። ማይነስ 100 እናደርገዋለን። ቀጣይ ምን እናደርጋለን? እዚህ ጋር ኮፒ ያደረግነው ሌየር 1 የምትለዋን ይችን ብሌንዲንግ ሞዱን እንቀይረዋለን። እዚህ ጋር ወደ ከለር ዶግ ወደዚህ እንቀይረዋለን ማለት ነው። ከዛ ምን እናደርጋለን? እዚሁ ሌየር ላይ ሆነን ኮንትሮል አይ ነካለን። ምን ማለት ነው? ኢንቨርት ነው። ኮንትሮል አይ ነካለን ማለት ነው። ኮንትሮል አይ ነካን ማለት ነው። በመቀጠል ምን እናደርጋለን? እዚቹ ሌየር 1 ላይ ሆነን ፊልተር እንላለን እዚህ ጋር። ከዛ በኋላ ብለር ጋውሻን ብለር እሱን እንመርጠዋለን። ከዛ እዚህ ጋር ጋውሻን ብለር ላይ ምስሉን የምንፈልግበት ቦታ ላይ ትንሽ ወደ ስዕል የሚያስመስልበት ፓርት ላይ ለምሳሌ 0 ላይ ሆኖ ሊሆን ይችላል። እናንተ ጋር እያስጠጋችሁ ለዚህ ራዲየሱን ታዩታላችሁ። ራዲየሱን ወደምትፈልጉበት ራዲየስ ተወስዱታላችሁ ማለት ነው። እኔ አሁን እዚህ ጋር 26 19 በቂ ነው። 22.2 አድርጌዋለሁ ለምሳሌ እኔ ስጨርስ እዚህ ጋር ኦኬ እለዋለሁ ማለት ነው። ከዛ ይሄን ከሰራም በኋላ ምን እናደርጋለን? እዚህ ጋር እቺን እንነካለን። ሌቭል የምትለዋን እንመርጣለን ማለት ነው። ከዛ በመቀጠል ምን እናደርጋለን? እዚህ ጋር ሌቭሉን እናስተካክለዋለን። አሁን ለምሳሌ እዚህ ጋር እቺን ትንሽ ጠቆር እንድትል 60 አድርጌያለሁ። የተሻለ ስዕል እንዲመስል ነገር የምናመጣው በራሳችን ይሆናል ማለት ነው። እኛን ትንሽ ወደዚህ ማስጠጋት ይሻላል ይመስለኛል። ያው እንደዚህ ያደረኩት እንደምትመለከቱት እንደዚህ አድርጌ ሰርቻለሁ፣ ጨርሻለሁ ማለት ነው። እዚህ ጋር ቢፎር እና አፍተሩን ለማሳየት ለእናንተ እዚህ ጋር እስቲ በግሩፕ ላድርገውና አንድ ላይ ላሳያችሁ። ከዚህ በፊት እንዲህ ነበረ። አሁን ያለው ምስል ደግሞ አሁን እንደምታዩት በእጅ የተሳለ ነው የሚመስለው። በጣም ቀርቧል። ፔንሲል ድሮይንግ ነው የሚመስለው። እንደምታዩት በእጅ የተሳለ ይመስላል። በጣም አሪፍ ስራ ነው። እሺ ተመልካቾቼ የዛሬው ቪዲዮ ይሄን ይመስላል። አጋርነታችሁ አይለየኝ። ላይክ፣ ሰብስክራይብ፣ ሼር በማድረግ አጋርነታችሁን አሳዩኝ። ቻርን ሰንብት።